አንድ ቆንጆ መኪና አዘጋጅልኝ በቅርብ ቀን ከአዲስ አበባ ወጣ ብዬ መዝናናት ፈልጋለሁ። ኦ ታዲያ ምን ችግር አለ? እና ሹፌር ይዘጋጅልኝ ወይስ ራሴ የነዳት ይሄዳለሁ? ኖ ራሴ ነኝ የምነዳው፣ ግን ከጎን የምትቀመጥ አንድ ቆንጆ ሴት ፈልጋለሁ። አዲስ ከገቡ ሴቶች ብታደርግልኝ ደስ ይለኛል። ሰናይቱና የቷ? እቺ መኪና ባቆም ቁጥር አይስክሬም ግዛልኝ የምትለው ቀልቀላ ጄ? ገና እሷ እኮ ልጅነቷን አልጨረሰችም። ወያቱ እንድርያስ እሺ፣ ታዲያ በቃ ለምን ከባለቤት ከወይዘሮ ፈትለወርቅ ጋር አትሄድም ለዛሬ? ምን ነው እባክህ? ምን ነው? ለመዝናናት ነው የምወጣው ስልህ ጭራሽ ከፈትለ ጋር ከአካውንታንታችን ጋር ሂድ ትለኛለህ? እንደው ምን ማለት ነው? ቆይ ባለቤት አይደል እንጂ ምን ችግር አለ? ቢሆንም ለመዝናናት ከፈትልዬ ጋር በፍጹም አይሆንም። ችግር የለውም። ኧረ አዎ አያስብ፣ ችግር የለም። ሁሉንም ነገር እናስረክቦታለን። ከባለቤትሽ ጋር ከአቶ እንድርያስ ጋር ሄድሽ መስሎኝ ነበር። አይ የባለቤት የጉዞ እኮ እኔ ነው ያካትተው። አላስባችሁበትም እንጂ አብሮ ወጣ ማለት እኮ ከስራ ይልቅ መዝናናቱ ይቀርም ነበር። አይ ለድርጅቱም አንዳችን መቅረት ይኖርብናል። እንዴ ምን ማለት ነው? ወይዘሮ ፈትወርቅ እንደኛ አለን አይደል? እንዴ ምን ችግር አይታችሁት ብትይሩ ቢሮ ላንድ ቀን እንደኛ እንታመን ማለት ነው? አይ በጣም የሚያል ልክ አይደላችሁ። እንዴ ምን አለ ቆይ እኛ ለአንድ ቀን እንኳን አንሆንም። አረ እኔ እንደዚህ አስቤ አይደለም አቶ ዘነበ። አረ በጣም ይቅርታ፣ የእውነት እኔ እንደዚህ አላሰብኩትም አቶ ዘነበ። ሙያው እንደሆነ ጥርሳችን የነቀንበት ሙያ እንደሆነ ያውቃሉ። ምን ችግር አለ? አንድ ቀን እንኳን አልሆንም። እንደኛ እውነት ልክ አልሰራችሁ። በጣም ይቅርታ አቶ ዘነበ፣ በእውነት ልክ አልሰሩ። ወይዘሮ ፈትለ፣ እኔ የምለው ግቢው እንዳለ ጨርብሏል ነው? ሰዎቹ ስራቸውን ጨርሰው ሄደው ነው እንዴ? እኔ አላምንም። እንዲህ ስርዓቴን ይዤ እኮ የተቀመጥኩ ሰው ያለ መስሎኝ እኮ ነው። እኔም እኮ ወንበር ላይ ቁጭ ብለሽ ስታከብች ሳይስ ትንሽ ግራ ገባ። እንዴ ቢሮ ውስጥማ ስርዓት መያዝ እኮ ግድ ይለኛል። ደግሞ ምስጢራችን መጠበቅ ይኖርብናል። ማንም አይንም በሽ ዛሬ በግላጭ ተገኝሻለሁ።